ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም ቆንጆ እና ፈጣን የሆነ ቁርስ እሰራላችኋለሁ። ቂጣ በእንቁላል ነው እኔ የምለው። እንግዲህ እናንተ ያው ስም መስጠት ትችላላችሁ። እዚህ ጋር ዱቄት አለ፣ አንድ 4 ሾርባ ማንኪያ የሚሆን ዱቄት አለኝ እዚህ ጋር። እዚህ ጋር 3 እንቁላል አለኝ፣ ቃሪያ አለኝ፣ የተፋቀ ካሮት አለኝ፣ ትንሽ የስኳር፣ ቤኪንግ ፓውደር፣ ዘይትና ጨው አለኝ ማለት ነው። እንግዲህ እነዚህን ተጠቅሜ በጣም ቆንጆ የሆነ ቶሎ የሚደርስ ቁርስ እሰራላችኋለሁ። እናንተ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር ኮመንት አድርጉኝ። ወደ ስራው እንሄዳለን ማለት ነው። እሺ፣ አሁን እዚህ ጋር እንቁላል እንጨምርበታለን ማለት ነው። ዱቄታችን ላይ እንቁላላችንን እንጨምራለን። ከዛ እንደነገርኳችሁ ስኳር አቅርቤያለሁ። የተወሰነ ትንሽ ጣዕሙን ቆንጆ እንዲያደርግልን ትንሽ ስኳር እናደርጋለን። ቤኪንግ ፓውደር አለ፣ አለማድረግም ትችላላችሁ። ትንሽ ዘይት እንጨምራለን። እንደዚህ ዘይት እንጨምራለን። ከዛን ትንሽ ጨው እንጨምራለን። እሺ፣ አሁን ከጨመርን በኋላ እንደዚህ በደንብ እናማስላለን ማለት ነው። ትንሽ ለብ ያለ ውሃም ስላለን እሱንም ጨምረን እናቀላቅለዋለን ማለት ነው። እንደዚህ በደንብ እያማሰልን ውሃ ጠብ እያደረግን ሊጣችን እንሰራለን ማለት ነው። እንደዚህ ውሃ ጠብ እያደረጋችሁ ሊጣችሁን ትሰራላችሁ ማለት ነው። ልክ እናንተ ቅጥነቱ ይበቃዋል ብላችሁ የምታስቡት ደረጃ ድረስ ሲደርስ ታቆማላችሁ ማለት ነው። ያው እንደዚህ ሊጣችንን በዚህ መልኩ ደርሶልናል። እናንተ በምትፈልጉት መልኩ ማቅጠን መወፈርም ትችላላችሁ። እኔ እንደዚህ ያደረኩት ይበቃኛል። አሁን መጥበሻችን እዚህ ጋር ዘይት ቀብተን አግለነዋል። አሁን መጨመር እንችላለን ማለት ነው። እንደዚህ ከጨመርን በኋላ ወይም በማንኪያችሁ እንደዚህ እንደዚህ ታደርጉና ታበስላላችሁ ማለት ነው። ይህንን አብስዬ ተመልሼ እመጣለሁ፣ ጠብቁኝ። እዚህ ጋር ቅድም ሽንኩርት ረስቼ ነበር፣ አንድ ራስ ሽንኩርት ጨምር ያለውኝ። አሁን እንከትፋለን ማለት ነው። ላይክ እንደዚህ ካደረጋችሁ በኋላ በስላይስ በቃ በቂ ነው። እንደዚህ ካደረጋችሁ በኋላ ካሮታችሁንም እንደዛው መክተፍ ትችላላችሁ። በስላይስ በስላይስ እንዳይሰነጥቃችሁ እንደዚህ ማለት ነው። ወይም መፈቅፈቂያም ካላችሁ በመፈቅፈቂያ ማድረግ ትችላላችሁ። እሺ፣ እዚህ ጋር ድስታችን እያጋልን ነው። ትንሽዬ ዘይት እናደርግና ሽንኩርቱና ካሮታችንን እዚህ ጋር እንደምታዩት ከትፍ ያለው እሱን እንጠብሳለን ማለት ነው፣ ቂጣችን እስኪደርስ ድረስ። እሺ፣ ዘይታችን ግሏል። አሁን እዚህ ጋር ሽንኩርትና ካሮታችን እንጨምራለን። ለብቻ ለብቻ ሽንኩርቱን ቀድማችሁ ማድረግ ትችላላችሁ፣ ካሮቱን ትንሽ አቆይታችሁም። እኔ ግን አብሮ እንዲበስል ስለምፈልግ አብረን ያደረኩት። አሁን እዚህ ጋር እኩኛዋን እንደዚህ እንጠብሳለን ማለት ነው። አሁን እንደዚህ አድርገን ቂጣችንን እንገለብጣለን ማለት ነው። ችግር የለውም ቢቆረስም። እንደዚህ ከገለበጥን በኋላ በጀርባው ደግሞ እናበስላለን ማለት ነው። እሺ፣ አብስዬ ተመልሼ እመጣለሁ። አሁን እዚህ ጋር ካሮታችንና ቂጣችን እስኪደርስ ድረስ ቃሪያችንን እዚህ ጋር እናዘጋጃለን ማለት ነው። እንደዚህ ፍሬውን አውጥተን ከትፈን ከእንቁላሉ ጋር ጨምረን አብረን እናቀላቅለዋለን ማለት ነው። ከትፌ ከእንቁላሉ ጋር ይዤላችሁ እመጣለሁ። አሁን እዚህ ጋር እንቁላላችንን እንሰብርና እንቁላላችንን እንመታለን ማለት ነው። ላይክ እንደዚህ ካደረግን በኋላ በደንብ እንመታዋለን። ያው አረፋ በደንብ እስኪያወጣ ድረስ እንመታውና ከዛ ቃሪያችንን እናደርጋለን ማለት ነው። ትንሽ ጨው እንጨምርበታለን። ይበቃዋል።
ከዛን እዚ ጋር ቃሪያችንን እናቀላቅላለን ማለት ነው። እዛ ጋር ካሮታችንና ሽንኩርታችን እየበሰለልን ነው። እሱ በደንብ ከተቆላላ በኋላ አመጣን እንጨምርበታለን ማለት ነው። እሺ አሁን ጥጣችን እንደዚህ ደርሶልናል። አሁን ሳህን ላይ ላይ አድርገን እንደዚህ እንዳያቃጥለን እናወጣዋለን ማለት ነው። ያው እንደዚህ ቆንጆ ሆኖ ደርሶልናል። አሁን እንቁላላችንን እዚ ጋር መጥቻለሁ። እንቁላላችን ካትክልቱ ጋር ቀላቀየ ደግሞ መጥሼ ይዤላችሁ መጣለሁ። አይ አሁን እዚ ጋር ካሮትና ሽንኩርታችንን አብስለን አውጥተናል። አሁን ወደ እንቁላላችን እንቀላቅላለን ማለት ነው። እናንተ ከፈለጋችሁ ቁንዶ በርበሬ መጨመር ትችላላችሁ። ቆንጆ ያደርጋል እንጂ ምንም እንትን የለውም። እኔ ለጊዜው መጨመር አልፈለኩም። እንደዚህ ከጨመርን በኋላ ሶሪ ቃራችንንም እንጨምራለን። በጣም ቆንጆ ያደርጋል፣ ካለርፉ ያደርጋል። አሁን እናቀላቅላለን ማለት ነው። እንደዚህ ካቀላቀልን በኋላ አሁን መጥበሻችን ላይ እዚ እንቁላላችንን እንጋግራለን። አብራችሁን ከሆናችሁ አዳዲስ ነገሮችን በጣም ፈጣን በጣም ይጣፍጡ ነገሮችን አሳያችኋለሁ። እናንተ ግን ሰብስክራይብ አድርጉ፣ ኮሜንት ጻፉልኝ። በጣም ያበረታታኛል። ላይክ አድርጉኝ። በጣም ነው የማመሰግናችሁ ስለምትመለከቱኝ። አሁን መጥበሻችን ላይ ዘይታችንን እንጨምራለን። ከዛ እንቁላላችንን እንጋግራለን ማለት ነው። ብዙ ዘይት አያስፈልገው፣ ትንሽ እንዳይዝብን ብቻ። እንደዚህ ካደረግን በኋላ ትንሽ ይጋልና አሳያችኋለሁ። እሺ አሁን መጥበሻችን ግሏል። ስለዚህ እንቁላላችንን እንደዚህ እንገለብጣለን ማለት ነው ወደ መጥበሻችን። እናንተ እንቁላላችሁን መጠን ማብዛት ትችላላችሁ እንደ ቤተሰባችሁ ብዛት። ለኛ ለሁለት ሰው ስለሆነ እንደዚህ በቃናል። ከቂጣው ጋር ሆኖ በጣም ቆንጆ ቁርስ ነው። ከወተት ጋር፣ ከቡና ጋር፣ ከሻይ ጋር አርጋችሁ ይበልታችሁ ብትወጡ በጣም ቆንጆ ቀን ነው የምታሳልፉት። አሁን እንቁላላችንን እንደዚህ እናበስልና ትንሽ የስረኛው ከበሰለ በኋላ እዚህ ጋር ቂጣችንን እና ምንደርበው ማለት ነው። ከዛ በጣም ቆንጆ ይሆንልናል። አብራችሁን ቆዩ። እሺ አሁን እዚህ ጋር እንደዚህ ቀስ አርጋችሁ የኛ ቂጣችን ተቆርሶብናል። እንግዲህ እንደዚህ ቀስ አድርገን እንቁላሉ ላይ እንጨምራለን ማለት ነው። እንቁላሉ ያጣብቀዋል፣ ከቂጣውና አትክልቶቹን አብሮ ጥብቅብቅ ያደርግልናል ማለት ነው። እንደዚህ ካደረግን በኋላ እናበስለውና ተመልሰን እንገናኛለን። እሺ አሁን እንደዚህ እንደቀድም እንደነገርኳችሁ እንዳትቃጠሉ እንደዚህ አድርጋችሁ ትገለብጣላችሁ። ከዛ መልሳችሁ በዚህኛው ሳይድ ደግሞ ሆነም እንደዚህ ታደርጋላችሁ። አያችሁት እንዴት እንደሚያምር? በጣም ቆንጆ ሆኗል። አሁን ትንሽ ከስር ሙቀቱ ያገኘውና መልሰን እንመጣለን ማለት ነው። አሁን በቃ እንደዚህ ቆንጆ ሆኖ ደርሶልናል። ወደ ሳህናችን እንገለብጣለን ወይንም ወደ ገበታ እናቀርበዋለን ማለት ነው። ላይክ እንደዚህ አድርጋችሁ ሸርተት አድርጋችሁ ማውራት ትችላላችሁ። ምክንያቱም አይ ቂጣችን እንግዲህ እንደዚህ ሆኖ ደርሶልናል ማለት ነው። በጣም ቆንጆ ሆኗል። የሚያምር ቁርስ፣ የሚጣፍጥ ቁርስ ነው የሚሆንላችሁ። እንደዚህ አድርጋችሁ ስሩና ብሉ። ያው በዚህኛው ሳይድም እንደዚህ ነው፣ ያምራል በጣም በዚህ በእንቁላሉ ሳይድ ማለት ነው። እንግዲህ ይህንን እየሰራችሁ ብሉ፣ ሞክሩ። እኔም ደግሞ ሰብስክራይብ አድርጉኝ። በጣም አመሰግናለሁ። አሁን ቀምሼ እነግራችኋለሁ ማለት ነው። ዋው በጣም ነው የሚጣፍጠው። የአትክልቶቹ ጣዕም እንዲሁም የእንቁላሉና የቂጣው በጣም የሚገርም ቴስት ነው ያለው። ስሩና ሞክሩት። በጣም አመሰግናችኋለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ቴንክ ዩ በጣም